ሄለው ሄለውድአኒቲ ቤተሰቦች ሰላም ናችሁ እንዴት ናችሁ በዚህ ቻናል እንደምታወቁት የአካንቲንግ ትምህርትና የኢትዮጵያ ታክስ ሲስተም ምን ይመስላለ የሚለውን ነገር እኔ ያወቁት ለእናንተ ሼር የማድርግበት ቻናል ነው ማለት ነው እንግዲህ በሀንዩብ ላይ ገቡ የተለያዩ ቪዲዎችን እዚህ ላይ ታገኛላችሁ እንግዲህ ዚህ ስሙ እንደምታ ሀኒቲ አካንቲግ አስተማሪ ነው የሚለው ዚህ ቻናል ላይ ስገቡ ቪዲዮ ላይ የሚለው ገብታችሁ ስታዩ የተለያየ የአካውንቲግ ትምህርትና የኢትዮጵያ ታክስ ሲስተም የተሰሩትን ከዚህ ቀደም የተሰሩት ቪዲዮዎች በጣም ብዙ ከመቶ አምሳ በላይ ቪዲዎች አሉ እነሱ ላይ ገብታችሁ መመልከት ትችላላችሁ ማለት ነው ዛሬ እንግዲህ እየላችሁ የመጣሁት የአብዛኞቻችሁ ጥያቄ የሆነውን በመልኩ ቫት ሪፖርት እናዘጋጃለን የሚለውን ነገር ነው እየላችሁ የመጣሁት ማለት ነው ይህም ቫት ሪፖርት ለማዘጋጀት እንግዲህ እንደምታውቁት ምን ያስፈልገው ሁለት ነገር ነው በመሠረታዊነት የሚያስፈልገው የመጀመሪያው ምንድነው አጠቃላይ በሶስት ወር ውስጥ የተገዛ ግዢ አጠቃላይ በሶስት ወር ውስጥ እንግዲህ ቫት ሪፖርት የሚደረጉ በየሶስት ወሩ ነው አይደለም ስለዚህ አጠቃላይ በሶስት ወር ውስጥ የገዛችሁት ግዢ ምን አይል ነው የሚለውን ነገር እያንዳንዱ ደርሰኝ መኖር አለበት ሲያስፈልገን ሁለተኛ ደግሞ የሚያስፈልገን ምንድን ነው ወርስ አጠቃላይ ሸጦ ሽያጭ ምንድን ነው ምን አይል ነው የሚለውን ነገር ማወቅ ያስፈልጋል በካሽተር ማሽን ና በእጅ ድረስ ይሸጠ ካለ ሁለቱም በመደመር አጠቃላይ ሽያጭን ስንት ነው የሚለውን ነገር ካወቅን በቀላሉ ምን እንችላለን ማለት ነው ቫት ሪፖርታችን መስራት እንችላለን ማለት ነው ይህም ቫት ሪፖርት ለመስራት እንግዲህ ገቢዎች ያዘጋጀው የራሱ ፎርም አለ ስለዚህ እዛ ፎርሙ ላይ እኔ በምሳሌ እየሞላን አሳያችኋለሁ ማለት ነው ስለዚህ ቀጥታ ወደ እንትኑ ከመግባቴ በፊት እኔ ምንድን ነው ጋር ያደረግኩ ያለውት እንግዲህ ፎርሙን ከገቢዎች መውሰድ ትችላላችሁ እኔ ግን ኦንላይን ነው የምሰራላቸው ኦንላይን ማለት ራሱን የቻለ አንድ ወብሳይት አለ በዛ ወብሳይት ተጠቅሜ እንዴት ኦንላይን ላይ እንደሚሞላ የአን ፎርም ከዛ በኋላ ፕሪንት ማድረግ ትችላላችሁ ማለት ነው ገቢዎች ሂዳችሁ የአን ፎርም ሁሉ ጊዜ መውሰድ አይጠበቅባቸው ይህን ወብሳይት ካወቃችሁ በቀላሉ ፎርሙን ከዛ ላይ ሪፖርታችሁን ሰርታችሁ ፕሪንት ማድረግ ትችላላችሁ ማለት ነው ሰብስክራይብ ማድረጋችሁን አትርሱ ማለት ነው ቀጥታ ወደ ትምህርቱ እንሄዳለን ማለት ነው እንግዲህ እዚህ ጋር ምንድነው ጎግለ ለተገባላችሁ ጎግል ለልክ ከገባችሁ በኋላ ምን ብላችሁ መጽፉት ዌብሳይቱ ስም ገንዘብ ዶት ኮም ይባላል ገንዘብ ዶት ኮም ብላችሁ ትጽፋላችሁ ከዛ ራሱ ያመጣላችኋል እዚህ ጋር እንደምታዩት ስክሪኑ ላይ ማለት ነው ከዛ ኢገንዘብ ዶት ኮም ላይ ልክ ስትገቡ ምን ይፈጥ ምን ፔጅ ያመጣላችኋል ያው ይሄ በመጀመሪያውን ኢገንዘብ የምትሏን ትመርጣላችሁ ዌብሳይቱ ይሄ ነው ማለት ነው እዚጋ ዌብሳይቱ ላይ እንደምታዩት እንግዲህ ሰለባት ሪፎርም አለ ዩዘር ሊንክ አለ ኢምፕሎይመንት አለ ፔንሽን ጡረታ ካላችሁ ወይም ቲዮቲ ካላችሁ በቀላሉ እነዚህ ፎርሞች ጋር ዌብሳይት ላይ እዚ ላይ ማግኘት ይችላላችሁ ማለት ነው ፎርሙን ብቻ ሳይሆን እዚህ ላይ መስራት እንትችላላችሁ ሪፖርታችሁ ማለት ነው ቫት ላይ እንግዲህ እንደምታዩት ምን አለ አሁን ፕሮዳክት ፐርቸስ ካላችሁ ግዢ ካላችሁ የግዴታ ግዢ መሙላት አለበት ያልኳችሁ ይሄ ፎርሙን ያመጥላችኋል ወደ አማርኛ መቀየር ከፈለጋችሁ አማርኛ ማድረግ ትችላላችሁ ይው እንደምታዩት ማለት ነው አማርኛ ይቀይርላችኋል ከፈለጋችሁ ደግሞ እንገዘኝ ማድረግ ከፈለጋችሁ እንገዘኝ ማድረግ ትችላላችሁ ማለት ነው እንግዲህ እኔ ቀጥታ አሁን ወደ ፎርሙን ኒድ አሁን የመጀመሪያው ስቴፕ ላይ ምንድን ነው የግብር ከፋይ መለያ ቁጥር እንጽፋለን ያ ማለት ሪፖርት ምናደረገው እኛ ከሆን የእኛ ራሳችንን መንጽፋለን ቲ ነንበራችን እንጽፋለን ማለት ነው ከዛ በኋላ የግብር ከፋይ ስም ይጠይቃል የግብር ከፋይ ስም እኔ አሁን ሀኒቲዩ ለምሳሌ ያልኩት ሀኒቲዩ ብላችሁ የራሳችሁ ወይ ደግሞ እናንተ የራሳችሁ ትጽፋላችሁ ማለት ነው የሆነ ሀይኔቱ ብዬ ይጽፍ ያለው ከዛ የስራው ዘርፉ ደግሞ ምንድን ነው የሚለው ነገር እዚ ጋ ይጻፋል ማለት ነው የኔ የስራ ዘርፍ አጋጣሚ ሆኖ የመኪና መለዋወጫ ነው ስለዚህ የመኪና መለዋወጫ ብዬ ምን ብያለው እጽፋለሁ እዚ ጋ ማን ነው ከዛ ሪፖርት የሚደረገው የመቼ ፔሬድ ነው የሚለው ነገር ነው እንግዲህ ሪፖርት እንግዲህ በየሶስ ወሩ ነው የሚደረገው ቅድም እንዳልኳችሁ አሁን የማደርገው የመቼን ፔሪየድ ነው የጥቅምትን ነው ስለ ጥቅምት መቼ ያደረግኩኝ ጥቅምት ሁለት ሺ አስራ አራት ላይ እዚህ ስል ስልቅ ቁጥር ጽፋላችሁ ሞባይል ቁጥር ካለው ሞባይል ትጽፋላችሁ እኔ እንግዲህ ሞባይል ላይ ራሴን እዚህ በዚህ መልኩ የመጀመሪያ የራሳችሁን ትጽፋላችሁ ይሄ እንግዲህ እዚህ ጋር የምታዩት የግዢ ፎርም ነው ግዢ ካላችሁ ነው ከየላችሁ ምንም ስም ጽፋችሁ የለም ብላችሁ እዚህ ፔጁ ላይ የለም ብላችሁ ማስቀመጥ ነው ካላችሁ ግን እዚጋ እያንዳንዱ ነገር ይጻፋል ለምንድነው ነው ይሄ የግዢ ፎርም ያስፈልገው የግዴታ ቫስ ሪፖ ሲደረግ ግዢ ካላችሁ ግዢ መስመም መውለስ ስላለበት አሁን ይሄ እዚህ ጋር ይቃ ከማን እዚ ጋ ይሻጭ ድርጅት ይላል እንግዲህ ከላይ እንደምታዩት ይሻጭ ወይም ድርጅት ወይም የግለሰብ ስም ማን ነው የሚለው ከአቶ ቶሎ ከበደ ምን ገዝቻ ለ ጋግዝቻለሁ ይሄን ከየትም አደለ ማገኘው ይሄም ማመጣው ከግዢ ከገዛውበት ድረሰኝ ነው የገዛውበት ድረሰኝ ከዚህ ሰውየ ስገዛ ደረሰኝ ሰጥቶኛል ስለዚህ የዚህ ሰውየ ነንበር እዛ ደረሰኙ ላይ የሚያሳየው ስንት ነው እዚህ ጌ ጻፍኩት አለ የእቃው አይነት ምንድን ነው ፊልትሮ ነው የገዛውት ፊልትሮ ብዬ ጽፋለሁ ማለት ነው የእቃ ዋጋ አስር ሺህ ብር ነው የተጨማሪ ሲስታክሱ ስንት ነው መቶ ራሱ ይሰጠናል ልክ 1000 ብር ላይ ስመዘግቡ ራሱ ሲስተሙ ራሱ ወደ 1500 አድርጎ ይቀይሯል ቪዞን ሊንክ አለ ጽፋላችሁ ከዛ ግዢ የተፈጸመበት ድረሰኝ ቁጥር ማለት ኤፍኤስ ነምበር እቺ የካሽተር ማሽን ላይ ያለች ቁጥር ናት ኤፍኤስ 1 ማለት ነው ከዛ ቀን ማለት ግዢ የፈጸማችሁበት ቀን ማለት ነው እንግዲህ ግዢ የፈጸምኩበት ቀን መቼ ነው መስከረም ላይ ነው ምክንያቱም የጥቅምት ሪፖርት እያደረግኩ ካለው የጥቅምት ሪፖርት ከመቼ ጀምሮ ያለው ነው ከ ሀምሌ አንድ እስከ መስከረም ሰላሳ ያለው ስለሆነ ከዚህ መሀል ላይ ማለፍ የለበትም ማለት ነው ሁለተኛ ከማን እስቲ ሁለተኛ ምሳሌ ደግሞ ከማን ግጂ ገስቻለሁ ካቶ በላይ ገስቻለሁ ማለት ነው እንግዲህ ይሄን ከየተማር ለማመጣው ቀደም ዳልኳችሁ ዳልኳችሁ ከገዛችሁት የدرسኝ ፎርሙላ ከدرسኙ ላይ ነው ስም ይወሰዳችሁ በእንግሊዘኛ ከሆነ በእንግሊዘኛ በአማርኛ ኮነ በራሳችሁ በመትፈልጉት ተጽፋላችሁ እዚህ ጋር ሁሌ ፎርሙላ የመጀመሪያ እነዚህ ፎርሞቹ ላይ የሚጻፉት የምንድነው የሻጭ ስሞች ነው ወይም ሻቲ ነምበሮች የሚጻፉ የራሳችሁን ከላይ ስለጻፋችሁ ማለት ነው አሁን እዚጋ ጋር ምንድነው አሞር አሞር ዛታ ገጽቻ ያለው በስንት በ ሺ ብር ለክ ኦኬ ስለው ራሱ ያስቀምጣለ ሆ እዚህ ጋር 18000 ብር ጻፈልኝ ማለት ነው ካለ ዊዞ ሊንጉን ይጽፋል ከሌለ እናንተ መጥፋት ትችላላችሁ ዊዞ ሊንጉን 18000 ልክ ሳስገበው 2400 ብሎ ያስቀምጣው ለምን እንደው ፒኤልሲ ከሆነ የግዴታ ዊዞ ለማድረግ ስራ ያለበት ነው እዚህ ጋር ያስቀምጣው ማለፍ ትችላላችሁ ማለት ነው ዊዞ ሊንኩ ሄን የመጣው 2ሺ ብር ሲባዛ በሁለት 2 ታርጉ 2400 ብር ዊዞልድ ትመጣለች ማለት ነው ግለሰብ ግብር ከፋይ ከሆናችሁ ዊዞልድ ማድረግ ግዴታ ሰለማይኖርባችሁ ዊዞልዲንጉን ላይኖር ስለሚችል እናንተ ፎርሙ እዚ ጋር ኦንላይን ስለሆነ ያስገባብኝ እናንተ እንትማረግ ትችላላችሁ ከዛ በኋላ ቁጥር የሚለው ምንድን ነው ግዢ የተፈጸመ ድረሰኙ ላይ ያለው ኤፌስ ነንበር ማለት ነው እንደዚህ ያደርጋችሁ ጽፋላችሁ ቀን ታስገባላችሁ ማለት ነው አሁን እዚ ጋር እኔ ጳጉሜ ላይ ነው የገዛው ቴኒቃ ጳጉሜ አራት ላይ ገዝቻለሁ በዚህ መልኩ ሁለት ምን አስገባው ድረስ አሁን እዚህ ጋር ቶታሉን ይኸው 1ና 2230 በጠቅባት በፊት ያለችዋን ቫቷን ደግሞ አድርጎ አስቀምጠዋል ማለት ነው ስለዚህ በዚህ መልኩ መነረኩ ማለት ነው ጨረስኩ ማለት ነው የተለያየ ግዢ ካለ ይህም ከመወላላችሁ ሌላ ብትሉት ሌላ ይፈጥረላችኋል ከመወላባችሁ ምክንያቱም የተለያየ ከዚህ በላይ በላይ ሙሉ ይሄኛው ሁለተኛው ፔጅ ላይ መሄድ ትችላላችሁ ማለት ነው እኔ ግን አጋጣሚ ምንም የለኝም ከዛ በኋላ ፕሪንት ማድረግ ነው ማለት ነው ሁለቱ ብቻ አንድ ድርጅት ያለኝ እዚ ጋ እንደምታዩት ጊዜ አጠቃላይ በሶስት ወር የተገዛት ነው አስራ ዘጠኝ ሺ አምስት መቶ ና መቶ ሰላሳ ነው ከዛ ከዚህ ተወጡና ምን ውስጥ ትገባላችሁ ቫት ዴክላሬሽን ፎርም ምትለዋ ላይ ትገባላችሁ ማለት ነው ይኸው ቫት ዴክላሬሽን ፎርም በዚህ መልክ አለች እቺን ፎርም ምን ታደረጋላችሁ ከፈለጋችሁ እንግሊዝኛ አርጋችሁ ከፈለጋችሁ አማርኛ እንግዲህ እዚህ ጋር ማሳያችሁ ኔ ገቢዎች ከምትሄዱ ነው እንጂ ገቢዎች ብትሄዱ ቺን ፎርም ይሰጧችኋል ፎርሙ አቺናት ሌላ ነገር አይደለም አሁን እዚህ ጋር የምንጽፋላችሁ የእናንተን ስም የእኛ ስም ማለት ማን ነው ሀኒቲቪ ነበረ ሀኒቲቪ ብዬ ጽፋለሁ ማለት ነው ከፈለጋችሁ በእንግሊዝኛም እዚህ ጋር ጽፋላችሁ በጽሁፉም ችግር የለውም እኔ በሀኒቲቪ ብዬ ጻፍኩኝ የእኛንቲን ነንበር እናስገባለን እኛንቲም ስንት ነው ስድስት ዜሮ አንድ አስራ ሁለት ሰላሳ አራት ነው ቫት ተመዝጋቢ ሰው ደግሞ ቫት ነንበራችን እንጽፋለን ሀ ምት አጋጣሚ ነኝነት ነንበር የመቼን ሪፖርት እያደረግኩ ያለሁት የጥቅምት ነው ጥቅምት የጥቅምትን ብላችሁ ትጽፋላችሁ እዚህ ጋር ማለት ነው አሁን ኦንላይን ስለሆነ ነው እንጂ እናንተ ፎርሙ ወዝዳችሁ የራሳችሁ በስክብርቱ መጻፍ ትችላላችሁ እዚህ ማለት ነው ከዛ በኋላ እዚጋ ጋር ፎርሙ ራሱ ይነግራችኋል የተለያዩ ቁጥሮች አሉት አሁን የመጀመሪያው ፔጅ ላይ አምስት ቁጥር ምንድነው አጠቃላይ ሽያጭ ነው ሽያጩ በሶስት ወሩት ምን ያህል ፈጸማችሁ የሚለውን ነገር ነው የሚጠይቀው ማለት ነው ዜጋ ታክስ የሚከፈልባቸው እቃዎችና አገልግሎቶች ይላል እዚህ ጋር እንደምታዩት ማለት ነው ስለዚህ አስገባውኝ እኔ አጠቃላይ ሁለት መቶ ሺህ ብር ሽያጭ ሽጭ ያለሁ በሶስት ወሩት ማለት ነው ልክ ኦኬ ስትሉት ቫቱ ስንት ነው የሁለት መቶ ሺህ በ አስራ አምስት ፐርሰንት ሰላሳ ሺህ ብር ይሆናል ልክ ሲስተሙ በራሱ ምን ጠቅላላ አጠቃላዩን ሰላሳ ቁጥር ላይ ሀያ ሺ ሁለት መቶ ሺህ ብር ከባት በፊት ቫቱን ደግሞ ሰላሳ ሺህ ብር ብሎ ያስቀምጥላችኋል ማለት ነው አሁን እዚህ ጋር እንደምታዩት አምስት ሲደመር አስራ አምስት ሲደመር ሀያ ሲደመር ሀያ አምስት ሚለው ምንድን ነው ዜሮ ምጣና ያላቸው አቅርቦቶች ካሉ እንድታስቀምጡላቸው ከተጨማሪ ሲተክ ነጻ የሆነ ግዢ ከፈጸማቸሁ ሀያ ቁጥር እንድታስቀምጡ ነው ስለዚህ ይሄ ነው ሌላ ነገር የለው አሁን ይሄም ቁጥር ከሁለት መቶ ሺህ በጨመረው ሶስት መቶ ሺህ ባደርገው የሶስት መቶ ሺህ አሁን ሰላሳ ሺህ የነበረው ስንት ነው አርባ አምስት ሺህ ይሆናል የሶስት መቶ ሺህ አስራ አምስት ፐርሰንት ማለት ነው ሲስተሙ ራሱ ነው እንት ከዛ ሴቭ ብላችሁ ጎቱ ፔጅ ትላላችሁ ሁለተኛ ፔጅ ላይ ማለት ነው ልክ ሁለተኛ ፔጅ ላይ ስትሄዱ ደግሞ ምንድን ነው የቅድም የሽያጭ ነበረ እዚህ ደግሞ የግዥት ፎርም ቅድም የግዢ ፎርሙ ላይ የሞላችሁትን አምጥታችሁ የምታስቀምጡበት ማን ነው ምንም ማለት አለም ይሄ ሁለተኛ ፔጅ ላይ አሁን ቅድም የግዢ ፎርሙ ላይ ስንት ፎልተን ነበር አጠቃላይ አንድ መቶ ሰላሳ ሺህ የአንድ መቶ ሰላሳ ሺህ ኬትማ ላመጣወትም ቅድም ከሞላ ነው የግዢ ፎርሙ ላይ ነው ስንት መጣ ማለት ነው አንድ መቶ ሰላሳ ሺህ ሞላ ጠቅላላ ግዢ በዚህ ሶስት ወሩ አስራ ዘጠኝ ሺ አምስት መቶ ነበር የወሩ ከዛ እዚህ ጋር የውጭ ሀገር ግዢ ካላችሁ ስልሳ ቁጥር ላይ ተመላላችሁ ልዩ ልዩ ወጪ የግባት ዋጋ የሚለው ሌላ ደግሞ ለምሳሌ ከዋናው ስራ ውጭ ለምሳሌ ዩቲሊቲ ኤክስፔንስ የምንላቸው እነዚህ ወጪዎች ካላችሁ 70 ቁጥር ላይ ጽፋላችሁ የውሃ ማብራት ከዋናው ስራ ውጭ ማለት የሆኑ ማለት ነው ሌላ ደግሞ ምንድን ነው የተጨማሪ ሲታክስ ያልተከፈለበት ወይንም ደግሞ ነንቫት የሆኑ እቃዎች ካሉ እዚህ 8 ቁጥር ላይ ጽፋላችሁ ማለት ነው ስለዚህ የእነዚህ አጠቃላይ ድምር መቶ 130 ሺ ብር ነው የሚሆነው አጋጣሚ ሌሎቹ የለኝም እነዚህን 1950 መጣ ማለት ነው አሁን 19500 ጊዢ ነው እንትን ይሄ ደሞ ሴልሲ ደሞ ስንት ነበር ቀደም ሴልሲ ስንት ነበር ፔጅ 1 ላይ ስንት ነበር ቀደም የሞላ ነው ማለት ነው ቀደም የሞላ ነው ስንት ነበር 45000 አጠቃለ ሽያጭ ፈጸምኩት በወሩ 45ሺ ብር ነው ነገር ግን ግዢ ደግሞ የፈጸምኩት ስንት ነው አጠቃላይ አጠቃለ 19500 ብር ነው ስለዚህ ቫት የሚሰራው ምንድነው ግጂና ሽያጭን በማቀናነት ነው ያመ 35 ቁጥር ላይ ተጽፈ መዘገበ አለ ሲቀነስ 95 ቁጥር ላይ ከየተም ፎርሙላ ያለው ማለት ነው 35 ቁጥር ላይ ስንተመዘገበ ነበር ባት 45000 ሲቀነ 19500 25000 500 ይሆናል ምንድነው አጠቃላይ የሚከፈል ምኑ በለጠ የተበሰበ በለጠ ማለት ነው ምክንያቱም ተመለፍ ባት ተመላሽ የሚባለው ለዚህ ነው ሁሌ ግዢ ግዢ በባፈጽማችሁ ከሆነ ግዢያችሁ ተመላሽ ይደረግላችኋል ማለት ነው ሌሎች ሌሎች እንደዚሁ እዚህ ጋር ፎርሙ ላይ 115 ቁጥር 2 ቁጥር ላይ የሚጻፉ ተመላሽ ከሆነ በተቃራኒ እንጽፋለን ካለፈ ሮ የዞረ ቢኖር ኖሮ ለምሳሌ አሁን እንበልና አንድ ብር ካለፈ የዞረ ቢኖር ምንድን ነው ተመላሽ ነበረን ከመንግስት 25500 ደግሞ አሁን ተከፋይ ነበረ ስለዚህ ተመላሽ ይቀነስና ቀሪ የምንከፍለው በዚህ ወር ስንት ይሆናል ማለት ነው 24ህ መቶ ብር ይሆናል ማለት ነው እሺ እንበልና በሌላ ቃ ደግሞ እንቀይረው እዚህ ግዢያችን አጋጣሚ ሆኖ እንበልና አራት መቶ ብር ቢሆን ቫቱ ስንት ነው የሚሆነው 60 ሺህ ብር ይሆናል ማለት ነው ስለዚህ 60 ሺህ ብር ሆነ ማለት አሁን ግዢያችን ሽያጫችን ስንት ነበር ቅድም ይሄት ነው 45 ሺህ ብር ነበር ት የሰበሰብ ነው ብር ደግሞ ከኛ ተሰብስቡብናል ስለዚህ 15 ሺህ ምን ማለት ነው ተመላሽ አለን ቅድም ተከፋይ ነበር 110 ቁጥር አሁን ደግሞ 115 ቁጥር ተመላሽ ይሆናል 15 ሺህ በዚህ ወር የተመለሰ አለ ከባለፈ ወር ደግሞ አንድ ሺህ ተመለሰ አለ አጠቃላይ ስንት ተመላሽ ይሆናል ማለት ነው ለሚቀጥለው ወር 16 ሺህ ብር ተመላሽ ይሆናል ከዛ በኋላ ስለዚህ ምንድነው ፕሪንት ከማድረጋችሁ በፊት ምን ጽፋላችሁ ማለት ነው ይሄን ያዘጋጀው አካል ማንንም ይሎን እናንተ እንግዲህ አሁን ነው ባለቤት እሱ ይጽፋል ይፈርም ከዛ በላይ ሪፖርት ያደረገበትን ቀን እኛ አሁን ሪፖርት ያደረገን ያለ ነው የጥቅምትን መቼ ነው ጥቅምት ሶስት ላይ ነው ሪፖርት ያደረገን ያለ ነው ማህተም እናደርጋለን ማለት ነው ከዛ በኋላ የገቢዎች እነዚህ ከታች የምታኙ ያረጋግጥና ልክ ሪፖርት ማድረጉን ወይ ደግሞ አረጋግጦ ግዥና በአግባቡ የተዘጋጀ መሆኑ ሲያረጋግጥ እዚህ ጋር ይፈርምበታል ከዛ ምንድነው ነው የሚያስቀምጠው የግዴታ እዚ ዋላ የመጀመሪያዋ ዶክመንት ነበር ሪፖርት ማድረጋችሁ ትክክለኛ መረጋገጫ ከገቢዎች መመሰጠት ያለበት ዶክመንት ነበር ይጻፍበታል ማለት ይሄ ካደረጋችሁ ሪፖርት አለቀ ወይም ጨረሳችሁ ማለት ነው በዚህ መልኩ ምን ማዘጋጀት ይችላላችሁ ማለት ነው ቫት ሪፖርት በቀላሉ ማዘጋጀት ይችላላችሁ በአጠቃላይ ላይ እንግዲህ ቫት ሪፖርት ለማዘጋጀት እንግዲህ በአጠቃላይ ይህን ተጠቅማችሁ እነዚህን ሁለት ፎርም ተጠቅማችሁ ቫት ሪፖርት ማዘጋጀት ይችላላችሁ ማለት ነው እንግዲህ ለዛሬ የላችሁ መጣወት ይህን ይመስል ነበር ሰላሙን ቸውቸው